የተወደዳችሁ የእግዚአብሔር ቤተሰቦች የጌታ ወገኖች የጌታ ጸገና ሰላም ይብዛላችሁ አይምሮን ሁሉ የሚያልፍ የእግዚአብሔር ሰላም በያላችሁበት የዓለም ክፍል ያግኛችሁ ጌታ የተባረከ ይሁን ዛሬ በቃል የማገለግላችሁ ሳራ ነኝ ሳራ ብሩ ነኝ እግዚአብሔር አምላክ የተመሰገነ ይሁን ጌታን እናመሰግናለን እግዚአብሔር ትልቅ ነው ምስጋናውን እጅግ ብዙ ነው በህይወት ኖረን በፊቱ እንድንገኝ እኛም ተቆጥረን የክብሩ ተካፋዮች ስለሆነን እግዚአብሔር የተመሰገነ ይሁን እግዚአብሔር እንደገና ይህንን እድል ስለሰጠኝ እግዚአብሔር አመሰግናለው በጣም በአጭር ኖችስ ነው ጌታ ግን ይረደናል ስለ እግዚአብሔር የምንለውን እንዳናጣ ያመነውና የተከተልነው አምላክ እሱ እግዚአብሔር በውስጣችንን ያስቀመጠውን በረከት አብሮ መካፈል ሌላ በረከት ነው ክብር ለእግዚአብሔር ይሁን የዛሬ መልእክታችንን ከመቀጠላችንን በፊት አንድ ክፍለ አንብደን ጸሎት አድርገን እንቀጥላለን የናህሚያ መጽሐፍ ምራፍ ሁለት ቁጥር ሀያን በጌታ ስም አነባለው እንደዚህ ይላል የሰማይ አምላክ ያከናውንልናል እኛም ባሪያዎቹ ተነስተን እንሰራለን እናንተ ግን በኢየሩሳሌም እድል ፋንታና መብት መታሰቢያም የላችሁም አላቸው የሰማይ አምላክ ያከናውንልናል እኛም ባሪያዎቹ ተነስተን እንሰራለን እኛም ባሪያዎቹ ተነስተን እንሰራለን የምለውን አንደርላይን እንድታረጉ ፈልጋለሁ ክብር ለአምላካችን ይሁን እንጸልያለን ሃሌሉያ አባታችንና አምላካችንን ያለ የነበርክ ለዘላለም የምትኖር የምትመጣልን ጌታ የምንጠብቅና የምንናፍቅ አባት እግዚአብሔር ሆይ እናመሰግንሃለን ዛሬን በሕይወት ስላለን እናመሰግንሃለን ጌታ ወይ ስለሰጠን እስትንፋስ ንፋስ እናመሰግንሃለን ስለሰጠን ጤና እናመሰግንሃለን አባት ሆይ በጥበቃ ውስጥ ስላለን እናመሰግንሃለን እንድንኖር ስለረዳን እናመሰግንሃለን የመኖራችንን ምስጢር አንተ ጋ ስለሆነ እናመሰግንሃለን ክብር ሁሉ ለአንተ ይሁንልህ ዛሬም ቃሌ አድስ ነው የእንደገና አምላክ ነ አባቶ አንጠግብህም እግዚአብሔር የዘላለም አምላክ ዛሬም አንድ ነገር እንድትናገረን እለምናሃለሁ የቃሌን ደጆች ክፈትልን ጌታ መንፈስ ቅዱስ አንተው ተናገረን ድምፅህን እንስማ እኔንም ደካማ ልጅህን በደም ይሰውረኝ ጊዜውን ሁሉ ባርክልን መንፈስ ቅዱስ ለአንተ ያስረከብን በጌታ በኢየሱስ አሜን አሜን የዛሬ መልእክታችንን እግዚአብሔር በውስጥ ያስቀመጠውን መንፈስ ቅዱስ ያስቀመጠውን ይህንን እላለው አርስቱን እንደዚህ ብያለው ኑና ቅጥሩን እንስራ ና ቅጥሩን እንስራ የምሰራው የፈራረሰ ነገር ነው የምሰራው የወደቀ የተበታተነ ነገር ነው ስለዚህ የምሰራ ቅጥር አለ ቅጥሩ መሰራት አለበት በማን ነው የምሰራው መልእክታችንን በዚህ ሳምንት በዚህ አርስት ስር ነው የሚሆነው ወደ ናሂሚያ መጽሐፍ ወስዳችኋለው ምራፍ አንድን ዛሬ አንብበን የናሂሚያ ጸሎት ብያለሁ በዚህ አርስት ስር የዛሬውን ምራፍ አንድን አንብበን የናሂሚያን ጸሎት ከዚህ ጸሎት ምንድን ነው የምንማረው የምለውን ነጥቦች ወስደን ጸልየን እንጨርሳለን ክብር ለአምላካችን ይሁን የናሂሚያ መጽሐፍ ምራፍ አንድ መጽሐፈ ንምያ ምዕራፍ አንድ በሀያኛው ዓመት ካሴሎ በተባለው ወር በሱሳ ግንብ ከወንድ ሞቼ አንዱ የሆነው አናኒ ከሌሎች ጥቂት ሰዎች ጋር ከይሁዳ መጣ እኔም ከምርኮ ስለተረፉት የአይሁድ ቅሬታዎችና ስለ ኢየሩሳሌም ጠየኳቸው። እነርሱም በሕይወት ተርፈው ከምርኮ ወደ አገራቸው የተመለሱት ሰዎች በታላቅ መከራና ውርደት ላይ ይገኛሉ የኢየሩሳሌም ቅጥር ፈራርሰዋል በሮቿን በሳት ተቃጥሏል አሉኝ ይህን ነገር በሰማው ጊዜ ተቀምጬ አለቀስኩ በሰማይም አምላክ ፊት አያሌ ቀናት አዘንኩ ጾምኩ ጸለኩ ከዚያም እንዲህ አልኩ ለሚወድሁና ትእዛዝን ለሚያከብሩ የፍቅርን ቃል ኪዳን የምትጠብቅ ታላቅና የተፈራ አምላክ የሰማይ አምላክ እግዚአብሔር ሆይ ባሪያ ስለ አገልጋዮች ስለ እስራኤል ህዝብ ቀንና ሌሊት በፊት የሚጸልየውን ጸሎት ለመስማት ጆሮ ይንቃ አይነህ የሚከፈት እኔንና የአባቴን ቤት ጨምሮ እኛ እስራኤላውያን አንተን በመበደል የሰራነውን ኃጢአት እናዝዛለሁ በአንተ ላይ እጅግ ክፉ ስራ ሰርተናል ለባሪያም ለሙሴ የሰጠውን ትእዛዝ ስርዓትና ህግ አልጠበቅንም ለባሪያ ለሙሴ እንዲህ ስትል የሰጠውን ቃል አስብ ከአማኞች ካልሆናችሁ በአሕዛም መካከል እበትናችኋለሁ ወደ እኔ ብትመለሱና ትእዛዞቼን ብትፈጽሙ የተሰደዱት ወገኖቻችሁ እስከ ምድር ዳርቻ ድረስ እንኳን ቢበተኑ ከዚያ እሰበስባችኋለሁ ለስሜም ማደሪያ ወደ መረትኩት ስፍራ አመጣችኋለሁ እነዚህም በታላቁ ኃይልና በብርቱ እጅህ የተበዣሃቸው ባሪያዎችና ህዝብ ናቸው እግዚአብሔር ሆይ የባሪያን ጸሎት ስምህን በመፍራት ደስ የሚሰኙትን የባሪያዎችንም ጸሎት ጆሮ ታድምጥ በዚህ ሰው ፊት ሞገስን አድርገህለት ዛሬ ለባሪያ መከናውን ስጠው በዚያን ጊዜ እኔ የንጉሱ ጠጅ አሳላፊ ሃሌሉያ የናሂሚያ ጸሎት ጸሎቱ ሳይቋረጥ ቀጥታ ወደ እግዚአብሔር የደረሰ በጣም በኃይልና በእምነት የተሞላ ፓወርፉል የሆነ የናሂሚያ ጸሎት እንደሰማችሁት ቀጥታ እንድነበብ ስለፈለግኩ ነው እንጂ አይደለም እንግዲህ ወገኖች ናሂሚያ እንደምታውቁት በንጉሱ ቤት የሚኖር የንጉሱ ጠጅ አሳላፊ ወይንም በአሁኑ የጠቅላይ ሚኒስትሩ ቃል አቀባይ እንበል ሁሉን ነገር የሚያውቅ ሁሉን ኢንፎርሜሽን የማያውቀ ነገር የለም ንጉሱ የምተማመንበት የንጉሱ ቀኝ እጅ የሆነ ሰው ማለት ነው ይህ ሰው ወደ ኋላ የቀራበት የተጎዳ ሰው ነው ምንም እንኳን እዛ ውስጥ ተመችቶት ሁሉ ነገር ተሟልቶ የሚኖር ብመስልም ግን ውስጡ በጣም ባህዛን የተሞላ ሰው ነበር አልወጣም እንጂ መስማት የሚፈልገው ሁሉ ጊዜ ዜና ነበር የምጠባበቀው መስማት ከሰዎች መስማት የሚፈልገው የወገኖቹ ጉዳይ እጅግ በጣም ግድ የምለው ሰው የእሱ ምቾት ያልታየው ሰው ነበር የናሄምያ እንደምናነበው ወደ ውስጥ መጽሐፉንና ያለን ሰሞኑን ግን ዛሬ የናሂማ ጸሎት የምለውን ምንድን ነው የምንማረው የምለውን ነገር እንድንመለከት ፈልገ ስለዚህ ከእለታት አንድ ቀን እነዚህ በሱሳ ግንብ ላሉ ከወንድሞች አንዱ አናኒ ከእርሱም ጋር ሌሎች ከይሁዳ መጡና ይህንን ዜና አሰሙት የዳኑት ከምርኮ የተረፉት የአይሁድ ዘሮች በታላቅ መከረና ስደት ውስጥ እንዳሉ የኢየሩሳሌም ቅጥርም እንደፈረሰች ይሄ ዜና ወደ ናህሚያ መጣ የማታውቁትን ነገር አይደለም የማስተምራችሁ ነገር ግን የእግዚአብሔር ቃል ሁሉ ጊዜም አድስ ነው ወገኖቼ የማንለምደው ነገር ብኖ የእግዚአብሔር ቃል ነው አትልመዱት በአዲስ መንፈስ ሁሉ ጊዜ ለማስማት ዝግጁ ሁኑ ይህ አስጨናቅና አሳዛኝ የሆነ ዜና ወደ ነህሚያ ወደዚህ ሰው መጣ መጠየቅን ስለሚፈልግ ማወቅን ስለሚፈልግ እነሱ ያሉበትን ሽን ሁሉ ጊዜ ማወቅ ስለሚፈልግ ይህንን ጠየቃቸው እንዴት ናቸው በምን አይነት ሁኔታ ውስጥ ነው ያሉት ብለው ስጠይቃቸው የሚያስደነግጥ እና የሚያሳዝን ዜና መታ ወደ ነህሚያ ኢየሩሳሌም ተቃጥላለች በሮቿ ፈርሷል ሰው ሁሉ በስቃይና በስደት ውስጥ ነው ያለው የተረፉት ስቃይ ውስጥ ናቸው ምን እንነግርሃለን አሉት እኔ እንደው አልተጻፍም እንጂ ሰውየ ፌንት አልሆነም እንደ ሁሉ አስብ ያለው? በታላቅ ሀዘን ተመታ ይላል ነህሚያ በጣም እጅግ አዘኔ ይላል እንግሊዝኛውን ስታነቡት በጣም ከዚህ በላይ ነው የምሰጥ ይሰድ ዳውን እንደ ወብት ይላል ይህንን ብት የሚለውን አነባ የሚለውን ከለክሶ በላይ የሆነው በአዲስ ክዳን ውስጥ ጌታ ኢየሱስ ክርስቶስ ታስታውሳላችሁ የሚወደው አላዘር ሞቶ ወደ እህቶቹ ወደ ማርታና ወደ ማርያም ሲመጣ ይህንን ዜና ሲነግሩት ከእግሩ ስር ሆኖ ሲያለቅሱት ጂሰስ ወብት የምለው በዮሐንስ ወንጌል ምራፍ 11 ቁጥር 35 ላይ ነው ያለ እነዚህ ሁለቱን ነው ያነበብኩት በእንግሊዝኛ ስታነቡ ነሄሚያ አነባ አለቀስ መራራ ለቅሰው አለቀስህ ብዙ ቀንም ማለቀሰ ይላል የእግዚአብሔር ቃል ከዛ ነህሚያ አንድ ነገር ማድረግ ነበረበት መፍተ ያለውን ሰው መፈለግ ነበርበት ለዚህ ጉዳይ ሶሉሽን የምሰጥ አንድ ሰው ብቻ ነበር እሱም እግዚአብሔር ሶርሱ አንድ ብቻ ነበር የወገኖች ያም የዘላለም አምላክ እግዚአብሔር ክብር ለኢየሱስ ሲሆን። በእግዚአብሔር ፊት በጾምና በጸሎት እግዚአብሔርን ፊት ፈለገ ይላል ክብር ለእግዚአብሔር ዳዊትም እንዳለ እግዚአብሔርን ፈልጉ ትጸንማላችሁ የሚለው ቃል ነህምያም በጾምና በጸሎት የእግዚአብሔርን ፊት ፈለገ ይህ ሊሆን የሚችለው በጾምና በጸሎት ነው ወገኖቼ ጾም እና ስንጸልይ በጣም ትልቅ ኢምፕሊኬሽን ነው ያለው አስተውላችሁ አድርጉ ብዙ ግንብና ታላቅ የሆነ ነገር የባብሎንን ግንብ ያፈረሰው በዚህ በጾም በጸሎት ነው እያድኮ የፈረሰችው በዚህ ነው አንድ ጊዜ የታስታውሱ ከሆነ ጌታ በማቴዎስ ምራፍ 17 አካባቢ ነው የሚመስለኝና ከብላቴናው አጋንንት ሲያወጣ ደቃ መዛምርቶቹ አልቻሉትኝ እኛ ያልቻልነውም እንዴት አደረግከ አንተ ብሎ ሲጠይቁት ይህ ለእናንተማ በጾምና በጸሎት ካልሆነ አይቻልም አላቸው። ስለዚህ ጾምና ጸሎት ያን አክል ፓወርፉል ነው ማለት ነው ነህሚያም ይሄንን የተረዳ ነውና የመጀመሪያ ጸሎቱ በጾምና በጸሎት የእግዚአብሔርን ፊት መፈለግ ነበርበት ቁጥር አንድ ጸሎት ያዙልኝ በጾምና በጸሎት የታላቁን አምላክ ፊት እግዚአብሔርን መፈለግ ነበርበት ሁለተኛው ጸሎቱ ነህሚያ የጸለዩ ጸሎት ስለ እስራኤል ልጆች ስለ አይሁድ በእግዚአብሔር ፊት ይቅርታንና ምረትን ይጠይቅ ነበር ወገኖች እንዴት ወደ ባቢሎን እንደተወሰዱ ታቃላችሁ ወደ ኋላ ነጌ ነገ ወደ እዝራ መጻፍ ወስዳችኋል የት ጋ ነው የእስራኤል ልጆች ተማርኮ ባብሎን የገቡት እንዴት ወደዚህ ተመለሱ የሚለውን ነገ እናያለን ስለዚህ ስለ መተላለፍ ምክንያቱም በመተላለፍ ነው የሄዱት ባላማ ታዘዝ ነው የደረሰባቸው ስለ እነሱ ናህሚያ እግዚአብሔርን ምረት ይጠይቃል እግዚአብሔር ምረትን እንደሚያደርግ ስለሚያምን ይጠይቃል ሁለተኛ ነው ስለ ኃጢአታቸው በእግዚአብሔር ፊት ተናዘዜ ወደቄ ሁለተኛ ጸሎቱ ነው ሶስተኛ ጸሎቱ ናህሚያ የጸለየው ጸሎት ቁጥር ዘጠኝ ላይ ምራፍ አንድ እግዚአብሔርን ክዳን ያስታውሷል ክዳን ገብተልናል እግዚአብሔር ሆይ ፕሮሚስ ገብተልናል ህዝብህን አይሁድን ልጆችን ወደ ምድራቸው ልትመልስ ቃል ክዳን ገብተል ብለው እግዚአብሔርን ቻለንጅ ሲያረግታ ያላችሁ በሙሴ የገባሁን ክዳን አስብላ ይህንን በዘዳግም ምዕራፍ 30 ከቁጥር አንድ ጀምሮ ስታነቡ እግዚአብሔር ባላ ታዘዛችሁ አሳልፌ ሰጣችኋለሁ ግን ከተወሰነ ጊዜ በኋላ ስለ አብርሃም ክዳን ይስቅና ያዕቆብ ስለ ክዳኑ ስለ አባቶቻችሁ ክዳን ወደ ምድራችሁ ትመለሳላችሁ ስትታዘዙ ስትመለሱ ብሎ እግዚአብሔር የገባው ክዳን ነበር ዘዳግም 30 ላይ ከቁጥር አንድ ጀምሮ ስታነቡ ነህሚያ እዚህ ጋር ይሄንን ምን ያረጋል ክሌም ያረጋል እንደዚህ ብልሃል ጌታ ሆይ እሰበስባቸዋለሁ ብልሃል እግዚአብሔር ሆይ እባክን ይሄንን አድርግልን ብሎ ሶስተኛ ጸሎት ይጸልያል በጣም ክሌም ማድረግ ጥሩ ነው እኔ ብዙ ጊዜ ስጸል ክሌም አደርጋለሁ ኔም እንዲህ ብልሃል ጌታ ሆይ አድርግልን እንዲህ ተናግርል እግዚአብሔር ሆይ ማየት ፈልጋለሁ ሆኖ ማየት ፈልጋለሁ ብዬ ጸልያለሁ ብዙ ጊዜ አስደናቂ የሆነ ጸሎት ነው የመጨረሻው ጸሎቱ ነህሚያ የጸለዩ ጸሎት እግዚአብሔርን መጎስ ጠየቅ የወገኖች እግዚአብሔር ሆይ ሞጎስን ስጠኝ ምናልባት በንጉሱ ፊት ሊወጣ ስለሆነ ንጉሱ ልጠይቅ ስለሆነ ይህንን ጥያቄ ይህንን ልመና ለመነ እግዚአብሔር ታስታውሳላችሁ መጽሐፍ አስተር ውስጥ አስተር ወደ ንጉሱ ስትገባ ሞጎስን ነው የጠየቀችው ተመሳሳይ ነው የምርኮ ጉዳይ ነው ይሄ የእዝራን የነሄሚያን የአስተርን መጽሐፍ አከታትላችሁ ስትመለከቱ የእስራኤል ልጆች የእንደገና ዘጻትን ነው የምታዩት ወደ ፕሮሚስ ላንድ ሲመለሱ ከምርኮ ስሰበሰቡ እነ ነህምያ እነ ሲያለቅሱ እና እዝራን ጨምሮ ማለት ነው ለዚህ ተላላቅ ሊደሮች አሉ በነዚህ መጽሐፎች ውስጥ ዙርባቤ ላለ ገና እና ያለን እነዚህ ነህሚያ ጸለየ መጎሲን ጌታ ሆይ እንዳገኝ በአንቴ ፊት መጎሲን እንዳገኝ በንጉሱ ፊት መጎሲን እንዳገኝ ጸለይ ይሄ አራተኛ ጸሎት ነው በእነዚህ ሰመራይ ዛርግ ያለውነ ከዚህ በላይም መተንተን ይቻላል ግን ጊዜያችንን የተሰጣንም አጭር ስለሆነ አጫጭር ነገር የሚገባንን ነገር አስተላልፈን እንወጣለን ከዚህ ጸሎት ምንድን ነው የምንወስደው ምንድን ነው የምቀርልን ወገኖች የዛ ዘመን ኢየሩሳሌም በዛ ዘመን የፈረሰችው ከአራት መቶ ሀምሳ ዓመት ቢሲ በፊት የሆነው ነ አሁን እዚህ ጋር በነገራችን ላይ መጽሐፍ ቅዱስ ዝም ብለን አንብበን የምናልፈው ታሪክ አይደለም በዛ አይምሮ እንዳታነቡት መጽሐፍ ቅዱስን ስታነቡት የመንፈስ ቅዱስን እርዳታ ጠይቁ እንድገባችሁ ለእኔ ምንድነው ሪሊቫንሱ ህይወት ነው ለኛ እህልና ውሃ እንደምንጠጣ ኤቭሪ ሲንግል ከዛ በላይ ነው የህይወታችንን መሪ ነው መጽሐፍ ቅዱስ እንዴት እንደምንኖር የሚያስተምረን የእግዚአብሔር ቃል ነው ወገኖች ስንቸገር እንዴት መጸለይ እንዳለብን በመጽሐፍ ቅዱስ ውስጥ ጀግኖች የእምነት ጀግኖች ለእኛ ትምህርት ናቸው ለእኛ እምነት ናቸው ለእኛ መቆም አቅም ይሆናሉ ስለዚህ እንደ እንደተራ ነገር አታንብቡ እንደሱ ካረገንማ ምንም ነገር የምንወስደው ነገር የለም ለዚህ ነው ደጋግሜን ለዚህ ነው ሁል ቀን አድስ የሚሆነው እኔ ብዙ ጊዜ እንደገና ሳነበው በጣም የሚገርም ነገር ነው መንፈስ ቅዱስ የሚሰጠ እነዚህን አራት ጸሎቶች ከባድ የሆኑ ጸሎቶች ፓወርፉል የሆኑ ጸሎቶች እምነት የተሞላባቸው ጸሎቶችን ናሂሚያ በእግዚአብሔር ፊት አስቀመጠ ክብር ለኢየሱስ ይሁን እዚህ ላይ አቆማለሁ የናሂሚያን ጸሎት ምንድን ነው የምንወስደው ከዚህ መጾም መጸለይ እሱን አላስተምራችሁ ግን ገብተው ነው ወይ ምናደርገው እሱ ነው ጥያቄ ነህሚያ ለወገኖቹ አለቀሰ ዛሬ ምናልባት በዚህ ፕላትፎርም ላይ የሰበሰበን የፈረሰብን ቅጥር ስላለ ነው ይሄ እውነት ነው ከግለሰብ ጀምሮ ቤተሰብ ጎረቤት ከተማ ሀገር ትውልድ የጠፋብን የወደቀብን ነገር ስላለን መዳን ያለበት ነገር ስላለን መሰራት ያለበት ነገር ስላለን ወገኖች እዚህ እና ማታ የምንመጣ በየቀኑ የሚመጣው ቃል ቅጥር እንድሰራ ነው ቅጥር ደግሞ የምሰራው በነና በእናንተ ነው ሃሌሉያ ክብር ለኢየሱስ ይሁን እግዚአብሔርን ስለዚህ ራይ እናመሰግናለን በተለያየ መንገድ የእግዚአብሔር ቃል ይዘራል የእውነት ለክሶ ነው አሁን የምናለክሰው ትክክለኛ ነህሚያ ምድር ላይ አለብያምናለሁ በእውነት የእግዚአብሔርን ፊት የሚፈልጉ ለእውነት የቆሙት በእውነት ለተጎዱት የሚያለቅሱ የሚያነቡ አደባባይ እንኳን ያልወጡት እግዚአብሔር የሚያውቃችው ሀሌሉያ ስለነሱ እግዚአብሔርን እናመሰግናለን ናይሚያዎች እግዚአብሔር ይባርካችሁ ቀጥሉ ድሉ የእናንተ ነው ትውልድን ትማርካላችሁ ትውልድን ታድናላችሁ አገሪን ታድናላችሁ የነህሚያ ጸሎት ለነና ለእናንተ የተላለፈ ጸሎት ዛሬ ምድር ላይ ያለ ነው ነህሚያዎች እነና እናንተ እንታደግ ሌላው ስለ ህዝቡ ምረትን ይጠይቃል ስንቶቻችንን በማወቅም ባላማወቅም ግድል የሚያጠፋ ብዙ ነው በብዙ መልኩ ሰዎች ያጠፋሉ እኛም እናጠፋለን ብዙ ጊዜ አጥፍቼ ያውቃለሁ ተሳስቼ አውቃለሁ እንደዚህ ወተን ስንናገር ፍጹማን መስለን እንዳይመስላችሁ ግን የእግዚአብሔርን ምረት እንጠይቃለን እንጠይቃለን ስለ ራሳችን ብቻ ሳይሆን ስለሌሎች ምረትን እንጠይቃለን ወገኖች እግዚአብሔር ለምድርቷ ምረትን አድርግ ለነገስታት ምረትን አድርግ ለትውልድ ምረትን አድርግ ወደ መንገዳቸው ይመለሱ ወደ ክብር ይመለሱ ብለን ጠዋትና ማታ ልንጸልይ ይገባል ክብር ለኢየሱስ ይሁን በጣም ደስ የምል የእግዚአብሔር ነገር ያለበት ሰው ነህምያ ስለሱ በኋላ ላይ በመጡት ቀናት ውስጥ እና ያለን እንዴት አይነት ሰው እንደሆነ እንዴት አይነት አመራር እንዴት አይነት ሊደር እንደሆነ በውስጡ ያለው ፖቴንሻል እንዴት ያለ እንደሆነ እና ያለን ቅንነት የተሞላበት ጄኒውን የሆነ ጸሎት ነው የጸለይ ምድርን የሚያንቀሳቅስ ጸሎት ይህንን ጸሎት እግዚአብሔር ዛሬ ከነና ከእናንቴም ይፈልጋል ቤቴን ስሩልኝ እያለ ነው እግዚአብሔር ትውልድን ስሩልኝ እያለ ነው እግዚአብሔር ዛሬ ክርስትና ችግር አይደለም ምድርቷ በሙሉ በየቦታ ክርስቶስ ነው ግን እውነተኛ የክርስቶስ ሽታ ያለበት ነው አሁን ጥያቄ እኔ ፈራጅ አይደለም እግዚአብሔር ያውቃል ከፍሬያችሁ ታያላችሁ ስለምል እግዚአብሔር ዛሬ ለበጎች የሚያዝኑ እረኞች ስንት እንደሆኑ እግዚአብሔር ያውቃል እግዚአብሔር ያውቃል ወገኖች እረኞቹ በጎችን እየበሉ ነው ያሉት ዲሆች እየተበዘበዙ ነው በክርስቶስ ስም ክርስቶስ እየተቸረቸረ ነው ወገኖች ይህንን አይደለም እግዚአብሔር በዚህ ምሽን አይደለም ምድር ላይ ያስቀመጠን ሳምታይምስ በክ አንድ ሪክዋረን የምባል በጣም ስፒሪል ሊደር ነው ስፕሪል ሊደርሽፕ ይጽፋል ስለ ሊደርፕ ብዙ ክስፐርት የሆኑ መጽሐፎችን ይጽፋል እና አንድ ፐርፖ ድሪቪን ላይፍ የምል መጽሐፍ አንብባቸው እንደውን አላውቅ ያም መጽሐፍ ሳነብ በጣም የነካኝ ነገርአል እና ምንላል እዚህ ምድር ላይ ማምጣታችሁ ለምን ኖርኩ የምለውን ጥያቄ መመለስ ካቃታችሁ ላይፍ ትርጉም አይሰጣችሁም ይላል if you don't define your mission of existing the life በጣም ነካኝ እውነት ነውኮ ወገኖች ዋይ አም i ኤግዚስቲንግ የምለውን መመለስ ካልቻለን በጣም ከባድ ነው እኔ በጣም ነካኝ ተርኒንግ ፖንት ነው ያደረገኝ ትንሽ ቆየት ብሏል ካነበኩ ዲፋይን ማድረግ አለብን ምሽናችንን ዲፋይን ማድረግ አለብን ክርስቶስን የተቀበል ነው ለምንድን ነው ለምንድን ነው ወገኖች ገንዘብ ልንሰበስብ ነው ዝናን ልናገኝ ነው ራሄውንም እንደሱ ለምጠፉት ዝቅ ልንል ክርስቶስን ልናሳይ ወገኖች ልዩነትን ልናመጣ እናንተ የምድር ጨው ናችሁ የአለም ብራን ናችሁ እኮ የተባለ ይሄ ነው ከሌሎች ልንለይ ይገበናል ለምጠፉት እንዴት ነው ከዲሆች ለቅመን ልንበለጽግ የምንሮጡ እንዴት ነው የሚሆነው ይሄ እግዚአብሔር ይሄ ነው ያስቀመጠን ለዚህ ነው ያስቀመጠን ምድር ላይ እኔ አይመስለኝም አም ሶሪ ይህንን የምሰማ ማንደን ስለማላውቅ አየር ላይ ስለሚውል የእግዚአብሔር አይኖች ያ ያሉ ያ ያሉ ያ ያሉ ያ ያሉ ስለዚህ በቅንነትና በእውነት የእግዚአብሔርን ቤት እንስራ የእግዚአብሔርን ህዝብ እንስራ ትውልድን እንስራ ቤተ ክርስቲያን መተኪያ እያጣች ነው ያለችው ትውልድ ካልተሰራ ማን ነው የሚተካ ነገ በእግዚአብሔር ፊት በእውነትና በመንፈስ እንደገና እንቅረብ ወገኖች የእግዚአብሔርን ቤት እንስራ ጣሪያና ግርግዳ አይደለም እንስራ ሁለተኛ ዜና ላይ ምራፍ ሰባተ ከቁጥር አስራ አንድ ላይ ጀምራችሁ ስታነቡ ሰለሞን የእግዚአብሔርን እና የንጉሱን ቤት በጨረሰ ጊዜ ይላል ሰለሞን የእግዚአብሔርን ቤተ መቅደስ ሰራ የእሱን ብቻ ሳይሆን የንጉሱን ጭምር ነው የሰራው አንብቡት በጨረሰ ጊዜ በልቡ ያሰበውን ሁሉ አከናወነ ደስ አለው ለእግዚአብሔር ቤት ስለሰራ እግዚአብሔር የተመሰገነ ይሁን እንደዚህ አይነት ሰዎችን እግዚአብሔር ያብዛልን መጀመሪያ ትውልድ ሰራ ግድግዳና ጣሪያና ግድግዳ ከማቆማችንን በፊት እግዚአብሔርም ይላል ለሰለሞን በሌልት ተገልጦ እንዲህ አለው ጸሎትህን ሰምቻለሁ ይህንንም ስፍራ ለራሴ መስዋዕት ቤት መርጫለሁ ሃሌሉያ ክብር ለኢየሱስ ይሁን እግዚአብሔርን ቤት ለምሰራው እግዚአብሔር ይገኝለታል የእግዚአብሔር ልብ ያርፍበታል ይህን ስፍራ መርጫ ያለው እነና እናንተን እግዚአብሔር መርጦናል ቤቱን የምንሰራ ከሆነ ተገልጦለት ይህን ስፍራ መርጫ አለው ጸሎትህንም ሰምቻ ዝናብ እንዳይወርድ ሰማያትን ብዘጋ ወይንም ምድርቱን ይበላ ዘንድ አንበጣም ባዞ ወይንም በህዝብ ላይ ቸነፈር ብሰድ በስሜ የተጠሩት ህዝብ ሰውነታቸውን አዋርዶ ብጸልዩ ፊቴንም ቢፈልጉ ከክፉ መንገዳቸውን ብመለሱ እኔ በሰማይ ሆኜ እሰማለሁ እኔ በሰማይ ሆኜ እሰማለሁ ይህ የእግዚአብሔር አፍ ነው የእግዚአብሔር ቃል ነው አሌሉያ የእግዚአብሔር ቃል ነው ወገኖች መስማት ብቻም ሳይሆን ኃጢአታቸውን ሁሉ ይቅረላል የእግዚአብሔርን ቤት ስንሰራ ላዘኑት መጽናናት ስንሆን የወደቁትን ስናነሳ በልዩነት እግዚአብሔርን ስናገለግል ሳንቀላቀል ስናገለግል ሚስ አንደርስታንድ ሳንቀላቀል ስል ስለ መንፈሳዊ ነገር ማውራቴ ነው ምድራቸውንም እፈውሳለሁ ሃሌሉያ አሁንም እላል እግዚአብሔር እጅግ እያረጋገጠልን ኮንፈርም እያደረገልን ነው አሁንም በዚህ ስፍራ ለምጸላይ ጸሎት አይኖቼ ይገለጣሉ ጆሮችም ያዳምጣሉ እያለ እግዚአብሔር ቃል ይገባልናል ከዚህ በላይ ምን እንፈልጋለን ወገኖች ይህ ትልቅ ነገር ነው ይህ ትልቅ ተስፋ ነው እግዚአብሔር ለነህሚያ ክዳን ገብቶለታል የነህሚያን ጸሎት እግዚአብሔር ሰምቷል እና እናንተ መጸላ ያለብን ጸሎት ይሄ ብቻ ነው ይሄ ኑና ቅጥሩን እንስራ የሰማይ አምላክ እሱ ያከናውንልናል ኑ እኛም ባሪያዎቹ ተነስተን እንስራ እግዚአብሔር አምላክ ይባርካችሁን እንጸልይ ሃሌሉያ ክብር ላንተ ይሁን እንደገና ዛሬም በክዳኔ ውስጥ ልታኖረን ዛሬም እግዚአብሔር ሆይ ስለምትፈልገን ዛሬም ለቤት ስለምትቀና ለትውልድ እግዚአብሔር ሆይ አለው ስለምትለ በጌታ በኢየሱስ ክርስቶስ ስም ክብርና ምስጋና ላንተ ብቻ ይሁን የኔ ጌታ አባት እግዚአብሔር ሆይ እባክ የኔ ጌታ ገብቶንና ምልክ እግዚአብሔር ሆይ እንደ ቃል ገብቶን በፊት እንመላለስ ቤትን ስንሰራ እኔ በዛ ቤት ኖራለሁ ብለ የገባህልን ለሰለሞን የገባውን ቃል ለናሂሚያ የገባውን ቃል ጌታ ሆይ እኛንም አስብን የተሳሳትንብህን ንቅርበልን ጌታ ሆይ ያሳዘነን ሁሉ ማርን ምረትን አድርግልን አባዬ ለምድራችንን ምረቴን አድርግልን ለትውልድ ምረቴን አድርግልን ለእኛ ምረቴን አድርግልን እግዚአብሔር ሆይ ጌታ ሆይ የፈረሰብንን አባት እግዚአብሔር ሆይ በቅንነት በፊት መተን እግዚአብሔር ሆይ መሰራትን እንፈልጋለን መጠገንን እንፈልጋለን በጌታ በኢየሱስ ክርስቶስ ስም እንድትረዳ እንለምንሃለሁ አባየ ስለሰማን ተመስገን ዘውትርም ስለምትሰማን እናመሰግንሃለን በጌታ በኢየሱስ ክርስቶስ ድንቅና ውድስም ስም ጸለይን አሜን አሜን እግዚአብሔር ይባርካችሁ